የአዲሲቱ ዓለም መፈጠር ከ2015 በኋላ በዓለም ላይ ምን ይፈጠራል? ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በእያላችሁበት እንደምን ቆያችሁን? የኢትዮጵያ የምጥ ዘመን ከ2012 ጀምሮ 2013 2014 ተብሎ የተነገረበት ምስጢር ኮዴት ተገኘ። ስምንቱ የማይቀረው የማያዎች ትንቢት ምንምን ናቸው? ስለ ታላቋ ማያና የጊዜ ቀመሯ ብዙ ጊዜ ተብሏል። በተለይ የማያ ትንቢት ቃል ዘመንና ጊዜው መድረስ ዓለም አቀፋዊ ስጋት ሆኖ ከዚህ ዘመን ላይ ደርሰናል። ከክርስቶስ ልደት በርካታ ዓመት ቀደም ብሎ ማያ የምትባል በዛሬዋ ደቡብ አሜሪካ፣ ሜክሲኮ፣ ጓቲማላ፣ ሆንድራስ፣ ኮስታሪካ አካባቢ ይገኙ የነበሩ ጠንካራ ህዝቦች ነበሩ። በአንድ ወቅት በግብርና፣ በእጅ ጥበብ፣ በኪነ ህንፃ እንዲሁም በጊዜ አቆጣጠር ገናና የነበረች ሀገር ነበረች። የማያ የዘመን ስሌት እንደሚያመለክተው በዓመት 360 ቀናት ወይም 18 ወራት እንዳሉ ያሳያል። ይህ የማያ የዘመን አቆጣጠር እንደተጀመረ የሚታሰበው ሄኖክ ከተሰወረ ከ76 ዓመት በኋላ በ3110 ቅድመ ልደተ ክርስቶስ እንደሆነ የዘርፉ ተመራማሪዎች ያስረዳሉ። እንደ ማያዎች የዘመን አቆጣጠር ታህሳስ 21 2012 ዓመተ ምህረት ማለትም በ13 ባክቶንስ እና በመጨረሻው ካቱም ዘመኑ በ1992 ተጀምሮ በ2012 ይፈጸማል ይላል የማያዎች ትንቢት። አሁን ያለው ሁለንተናዊ የዓለም ሁነት ተቀይሮ አዲሲቱ ዓለም በዚህ ቀን ትፈጠራለች የሚል ትንቢታዊ ቃል አላቸው። ኒው ወርልድ ኦርደር። በርካታ ዓለም አቀፋዊ ተመራማሪዎች ስለ ማያዎች ብዙ ብለዋል። የጥንት የማያዎች መታሰቢያ ስፊኒክስ ኢትዮጵያዊ ፊት የነበረው በመሆኑና በርካታ የቁፋሮ መረጃዎች በመገኘታቸው የማያ ስልጣኔ ጠንሳሾች አፍሪካውያን ኢትዮጵያውያን ናቸው በማለት ያስረዳሉ። አንድ የውጭ ፕሮፌሰር ጸሐፊ ሂስቶሪ ኦፍ ኢትዮጵያ ቮሊዩም 1 በሚል መጽሐፉ እንደሚለው ማያን ጨምሮ የተለያዩ የዓለም ክፍል የስልጣኔ ምንጮች የኩሾች ወይም ኢትዮጵያውያን ግዛት ነው በማለት በመረጃ ያስረዳል። ይህ ብቻ ሳይሆን እንደ አርኪኦሎጂስቶች ገለጻ በአሁኗ ሜክሲኮ በጥንቷ ማያ የተለያዩ የኢትዮጵያውያን የጥበብ አሻራዎች እንደተገኙ በማስረጃ ደግፎ የማያን ስልጣኔ የሚመሩት ኢትዮጵያውያን እንደነበሩና የዘመን አቆጣጠሩም የኢትዮጵያውያን እንደነበር ያስረዳል። ታዲያ እኚህ ማያውያን የተለያዩ ረቂቅ ጥበብ ባለቤቶች የነበሩ እጅግ አዋቂዎችና የከዋክብትና የፕላኔቶችን ዑደት የሚተነትኑ ፍልሱፋን ህዝቦች ነበሩ። ዓለም ላይ ከሚታወቁበት ዋና ነገር ጠብ የማይለው የትንቢት ቃላቸው እንደሆነ ይነገራል። እኚህ ማያውያን በተሰጣቸው የትንቢት ጸጋ ወደ 8 የሚደርሱ ወደፊት በዓለማችን ላይ ስለሚከሰቱ ትንቢቶች ተናግረዋል። እነርሱም አንደኛው በጣም ከፍተኛ የአየር ለውጦች፣ ማዕበሎች፣ ሞገዶች፣ ጥቅል ነፍስ ይከሰታሉ ይላሉ። ሁለተኛ ርዕደ መሬት፣ የመሬት መንቀጥቀጥ፣ የበረዶ መቅለጥ ከፍተኛ ጥፋት ያመጣል ብለዋል። ሶስተኛው ደግሞ ከ2012 በኋላ ከፍተኛ የእሳተ ገሞራ መፈጠር ይከሰታል ይላሉ። አራተኛው ምድር በእሳት አሎሎዎች፣ በዘመናችን አስትሮይዶች የምንላቸው ማለት ነው፣ በከፍተኛ ደረጃ ይጠጓታል ወይም ደግሞ ይመቷታል ይላሉ። አምስተኛው ትንቢታቸው ደግሞ የመሬት መግነጢሳዊ ኃይሏ አቅጣጫን ይቀይራል የሚል ነው። ስድስተኛው ዓለም በብዙ ጨረሮች የታጀቡ ወበቅ ይከሰትባታል ይላሉ። ሰባተኛው ፕላኔት ነቢሩ ተብላ የምትጠራው ወደ ምድር ትመጣለች ይላል፣ ብዙ ችግር ትፈጥራለችም ይላሉ። ስምንተኛውና የመጨረሻው ትንቢታቸው ከ2012 በኋላ መሬት፣ ፀሐይና ሚልኪዌ መስመራቸው አንድ ይሆናል፣ ይህም በቀን ምድር በጨለማ ትዋጣለች የሚሉ የማያዎች ዘመን ሲፈጸም የሚከሰቱ ትንቢቶቻቸው ናቸው። ይህንን ዘመን ስሌትን መሰረት በማድረግም የፊልሙ ኢንዱስትሪ 2012 የሚል ፊልምን ሰራ። ከዛሬ 13 ወይም 14 ዓመት ገደማ አንድ የሆሊውድ ፊልም ዓለምን እጅጉን አስጨንቆ ነበረ። በግሪጎሪያኑ የዘመን አቆጣጠር በ2009 በኢትዮጵያ የዘመን ስሌት ማለትም በ2001 እና በ2002 አካባቢ የተሰራው ይህ ፊልም 2012 የተሰኘ ርዕስ የተሰጠው ሮናልድ ኢምሪች በተባለ አሜሪካዊ የተጻፈ ሲሆን በተፈጥሮ መዛባት ምክንያት ዓለም በ2012 ልትጠፋ እንደምትችል የሚናገር ትንቢታዊ ዘውግ ያለው ፊልም ነው። ይህ ፊልም በደፈናው ያለምንም ምክንያት የተሰራ አይደለም።
ያው እንደሚታወቀው በሆሊውድ የፊልም ኢንዱስትሪ በሚስጥራዊ ኮድ እንዴት መልእክቶቻቸው እንደሚያስተላልፉ የታወቀ ነው። የነዚህ ፊልሞቻቸው ድርሰቶች ዋና ምንጭ ደግሞ መጽሐፍ ቅዱስ ላይ የተቀመጡ ታሪኮች እንዲሁም የኢትዮጵያ ግብጽና የማያን ስልጣኔ ተንተርሰው በተጻፉ የጥንት ብራናዎችና የትንቢት ክታቦች አማካኝነት ነው እነዚህን ፊልሞች የሚሰሩት። የ2012 የተሰኘው ፊልምም ታዲያ ብዙ የዓለም ህዝቦችን እጅጉን ያስጨነቀ ፍራቻን መረበሽን ፈጥሮም ያለፈ ፊልም ነው። የፊልሙ ዋና ጭብጥ ዓለም በተፈጥሮ መዛባት ምክንያት ታህሳስ 21 2012 በመሬት መንቀጥቀጥ በከባድ ንፋስ ፍርስርሷ እንደሚወጣ የሚያትት ፊልም ነው። ለመሆኑ እኚህ የሆሊውድ ሰዎች የዚህን ሐሳብ መነሻ የት አገኙት የሚለው ሁላችንም ልናውቀው የሚገባ መልስ ነው። ይህ ፊልም ነጮች ከ14 ዓመት በፊት ታህሳስ 21 2012 ዓለም ትጠፋለች ያሉባት ዋና ምክንያት እና በዚህ ቀን የመሆኑ ሚስጥር ከማያ የጊዜ አቆጣጠር አንጻር ነው። የሚገርመው ደግሞ የዚህን የፊልም ጭብጥ ሐሳብ የተገኘው በኢትዮጵያ ብዙ ጥናቶችን ባደረገው ብዙዎቻችን የዓለም ህዝቦች ዘ ሳይን ኤንድ ዘ ሲል ታቦተ ጽዮንን ፍለጋ በሚለው መጽሐፉ የምናውቀው ግርሃም ሃንኮክ ፊንገርስ ፕሪንት ኦፍ ዘ ጋድስ ከሚለው መጽሐፉ እንደወሰዱት የዚሁ የፊልም ደራሲ ሮናልድ ኤምሪች ይናገራል። ፊልሙ ላይ እንደሚያሳየው በተፈጥሮ መዛባት ምክንያት የማያ የዘመን ፍጻሜ መሰረት አድርገው ዓለም በእነርሱ አቆጣጠር በ2012 ከዓለም ጫፍ እስከ ጫፍ ጽኑ መከራ ገጥማት በበሽታ በተፈጥሮ መዛባት በመከራ ቀንበር ልትወድቅ እንደምትችል ተናግረው ነበረ። በዚያን ወቅት በርካቶች ቤት ንብረታቸውን ሸጠዋል፣ ከቤተሰቦቻቸው ጋር በእንባ ተሰነባብተዋል፣ ከሚመጣው እልቂት ለመዳንም ከምድር ውስጥ ዋሻ እስከ መስራት ደርሰዋል። በዚያ ቀን ታህሳስ 21 2012 እጅግ በሐዘንና በመረበሽ በጭንቅ ውስጥ ሆነው አሳልፈውታል። የኢትዮጵያውያንና የሌላው ዓለም የዘመን አቆጣጠር በይበልጥ የተለየው በ16ኛው ክፍለ ዘመን በ1582 በፖፕ ግሪጎሪ 8ኛ ነበረ። ይህ የዘመን አቆጣጠር አሁን በ21ኛው ክፍለ ዘመን በተደረገ ጥናት መዛባቱና የኢትዮጵያን የዘመን አቆጣጠር ትክክል እንደሆነ ተረጋግጧል። ይህን እዚህ ጋር ያመጣንበት ዋና ምክንያት ዓለም ከተፈጠረች 7514 ዓመታት እንደሆናትና የኢትዮጵያውያን የዘመን አቆጣጠር ትክክል መሆኑን ዓለም እንዳመነበት ለማስረዳት ነው። ስለዚህ በማያዎች የዘመን ስሌት መሰረት በኢትዮጵያውያን የዘመን አቆጣጠር ከ2012 በኋላ ያሉት አዳዲስ ክስተቶች አዲሲቱ ዓለም ትፈጠራለች ማለት ይቻል ይሆን ብለን እንድንጠይቅ ያስገድደናል። ስለዚህ አሁን ካለው የሀገራችን ሁኔታ አንጻር የኢትዮጵያ ስም በዓለም ላይ መነጋገሪያ ሆኖ መነሳቱ፣ ዓለምን የሚያስጨንቀው የዶሪን አውሎ ንፋስ ሁኔታ፣ የሀያላኑ ጦር ፍጥጫ፣ የተላላፊ በሽታዎች መስፋፋት፣ የከባድ ድርቅና የተፈጥሮ መዛባት፣ በከፍተኛ ደረጃ የበረዶ መቅለጥ፣ የእሳተ ገሞራ ፍንዳታና ርዕደ መሬትን ስንመለከት ዓለም እየተቀየረች ነው ብሎ ለመገመት አያዳግተንም። ስለዚህ የማያው ዲሴምበር 21 2012 በኢትዮጵያ የዘመን ስሌት ሜጀር ትራንስሌሽን ፖይንት የሚሉት ጊዜ ይሆን እንዴ? አሁን ዓለምን ካስጨነቀው ወረርሽኝ ቻይና ውስጥ ለመጀመሪያ ጊዜ ታየ የተባለው የፈረንጆቹ አዲስ ዓመት ገደማ የታህሳሱ 21 2012 እንደሆነ ስናይ ይህንን ነገር በዚህ መልክ ለማሰብ ይቀላል። ከማያዎች የትንቢት ቃል አንድ የተነገረውን ስንመለከት ከ2012 በኋላ መሬት፣ ፀሐይና ሚልኪዌ መስመራቸው አንድ ይሆናል፣ ይህም በቀን ምድር በጨለማ ትዋጣለች የሚለው ክስተት ደግሞ ሰኔ 14 2012 በኢትዮጵያ ላይ ተከስቷል። ምሁራኑ እንደሚናገሩት ይህ የፀሐይ ግርዶሽም በመላው የኢትዮጵያ ክፍል እንደየቦታው ከ75% በላይ ፀሐይ በጨረቃ ተሸፍና ከፊል ግርዶሹን በኢትዮጵያ ሰዓት አቆጣጠር በአማካኝ ከጠዋቱ 12 ሰዓት እስከ 3 ሰዓት ከ45 ድረስ መታየቱ የቅርብ ጊዜ ትውስታችን ነው። ይህ ታዲያ ከተነገረው የማያዎች ትንቢትና የጊዜ መገጣጠም ግርምትን ይፈጥራል። ታዲያ ከሁሉም ድንቅ የሚያደርገው ይህ የተፈጥሮ ክስተት የሚከሰተው እንዲሁ በአጋጣሚ የፀሐይ የጨረቃና የምድር ዑደት ግንኙነት ብቻ አይደለም። ከዚሁ ጋር በተያያዘ ከግርዶሹ በኋላ ዓለም ላይ ብዙ ክስተቶች ሊፈጠሩ እንደሚችሉ ቀደምት ኢትዮጵያውያን በመዛግብቶቻቸው ጽፈውልን አልፈዋል። ሃይማኖታዊ አንድምታ ኖሮት ሲነገር የቆየው ወደፊትም የሚነገረው የዓለም ሁለንተናዊ የመለወጥ እውነት በሳይንሱ ዓለምም ቅርጹንና ስሙን ቀይሮ ሳይንሳዊ በሆነ አገላለጽ ኒው ወርልድ ኦርደር ይሉታል።
የአዲሲቱ የዓለም መፈጠር በማያ ትንበያው ይዘት በኢትዮጵያውያን የዘመን ስሌት 2012 እንደሚጀምር ሲነገር ቆይቷል። በእርግጥ እንዲህ አይነት ነገሮች የተለመዱ ካለመሆናቸው አንጻር ከቧልትነት የዘለለ ቁም ነገር በሰው ልብ ሲይዙ አይታይም። ሆኖም ግን አለማስተዋል ይሆናል ወይም ደግሞ አንዳች አዚም አይኖቻችን ላይ ተተክሎ ካልሆነ በቀር የሚታየውን አለማስተዋል አይቻልም። ይህ የማያውያን የዘመን ስሌት በሰዎች ዘንድ አስፈሪና አስገራሚ ሁነትን በዓለም ላይ ይዞ እንደሚመጣ ይነገራል። በነጮች የዘመን ስሌት ሚያዝያ 13 ዕለት አርብ 2029 ዓለም አንድ አስደንጋጭ ነገር ይገጥማታል ተብሎም ይነገራል። ይኸውም ሬት የተባለ አስትሮይድ መለያ ስሙ አፖፒፕስ የተሰኘ ግዙፍ የድንጋይ ቋጥኝ ምድራችንን እንደሚመታት ኢንተርናሽናል አስትሮኖሚካል ዩኒየን የአስትሮኖመሮች ስብስብ በድረገጹ የገለጸው ጉዳይ ነው። ይህ በከፍተኛ ፍጥነት የሚወረወርም አለት ጋድ ኦፍ ቻውስ የመዓት ጌታ ወይም ጋድ ኦፍ ኢቨል በማለት ይገልጹታል። ታዲያ ይህ ግዙፍ አለት ምድርን ከመታ ምድር ላይ ሊከሰት የሚችለውን ነገር ለማሰብ እጅግ አዳጋች ነው። የምድርን ሁለንተናዊ ቅርጽና ይዘት ከመቀየር ባሻገር የመሬትን ምህዋር ያዛባል። ይህ ሆነ ማለት ምድር ባለችበት ለመርጋት ልትችል እንዳትችል ያደርጋታል። ከዚህ ባሻገር የምድርን ከባቢ አየር በመሰባበር ያልታሰበ ድንገተኛ የኒውክለር ቦምብ ፍንዳታ ይከሰታል ይላሉ። ይህ ተፈጠረ ማለት በሰዎች ላይ፣ በእጽዋት፣ በየብስም ሆነ በባህር ላይ ያሉትን ብዝሃ ህይወት ላይ ሞት ያደርሳል። እንደ ተመራማሪዎች ገለጻ ይህ ግዙፍ አለት ቻይና ውስጥ የምስራቅ ግዛቶች፣ ሙሉ የሰሜን አሜሪካ ግዛቶች እና የፓስፊክ ውቅያኖስ በአስትሮይዱ የሚመቱ የምድር አካባቢዎች ናቸውም ተብሏል። ይህ እውነት ሆኖ ከተከሰተ በዚህ የተነሳም በትንሹ እስከ 2 ቢሊዮን የሚደርስ የዓለም ህዝብ በአንድ ቀን ሊያልቅ ይችላል ይባላል። ይህ ማለት አሁን ካለው የዓለም ህዝብ ከሩብ በላይ የሚሆነው ይሞታል ማለት ነው። የአውሮፓውያን የጠፈር ምርምር ድርጅት ተመራማሪዎችን በጊዜያዊ መለያው 25931 ሲሉ የሰየሙት ይህ ግዙፍ የሚነድ የእሳት አለት ወደ ምድር ደርሶ ሲላተም በሚፈጠረው ከባድ ፍንዳታ ከግማሽ ቢሊዮን በላይ የሚሆነው የዓለም ህዝብ ለአይነ ስውርነት ሊዳረግ ይችላል ሲሉም ተናግረዋል። አክለውም በሰው ልጅና በእንስሳት ላይ አዲስ የቅርጽ አፈጣጠር ለውጥ፣ አዳዲስ ተላላፊ በሽታዎችና ታይተው የማይታወቁ የማዕድን ግኝቶች ሊከሰቱ እንደሚችሉም ጠቁመዋል። ዓመተ ምሕረቱ ቀኑ ሰዓቱም ሳይቀር በአባቶቻችን የባህረ ሐሳብ ቀመር ላይ የተጠቀሰው ይህ ክስተት ኢትዮጵያን አይነካምም ይላሉ። የቻይናና የአሜሪካ የጠፈር ምርምር ተቋማት ለዚህ ለማይቀርላቸው አደጋ መፍትሄ የሚያፈላልግ የጥናት ግብረ ኃይል በጋራ አዋቅረው መፍትሄ ፍለጋ ላይም ናቸው። በእርግጥ ይህ ክስተት ሊፈጠር እንደሚችል ሃይማኖታዊ አንድምታ ኖሮት ከሺህ ዘመናት በፊት ቢነገርም ሳይንሳዊ በሆነ መልኩ መገለጹ ለዓለማውያኑ ታማኝነቱን ከፍ ያደርገዋል። ይህንን ነገር የናሳ ግዙፍ የምርምር ተቋም በምስጢራዊ መንገድ እንደሚያራምዱት ግልጽ ነው። ያ ክፉ ዘመን እንደሚመጣ ይታወቃል እና መጠለያ የሆናቸው ዘንድ ዋካንዳ የሚል የስልጣኔ ከተማ በኢትዮጵያ ባህር ዳር ጭስ አባይ በአገሬው መንግስት ይሁንታ ፈቃድ ዜና ተሰርቶለት ሊገነባ እንደታሰበ ዲዛይኑን በኢትዮጵያ ሚዲያ ሽፋን አግኝቶ የነበረ ጉዳይ ነው። ኢትዮጵያ ሀያላኖች ሲዋረዱ ለማየትና ለመመስከር የተፈጠረች ሀገር በመሆኗ የሌሎች ስጋት አያሰጋትም አያወካትም የሚሉ አሉ። ከማያዎች የዘመን ስሌት በኋላ ከ2012 ወዲህ ዓለም ምን እየገጠማት ነው የሚለውን ስንመለከት ምድራችን በእኛ አቆጣጠር በ2012 ዓ ም በፈረንጆቹ 2020 ዓ ም ላይ በከባድ ፈተናዎች ውስጥ እያለፈች ትገኛለች። አዲስ ያልተለመደ ክስተት የሚጀምርበት፣ ዑደቱ የሚጠናቀቅበት፣ የተፈጥሮ አደጋዎች በዝተው የሚታዩበት 2012 በኋላ መሆኑን የሚያሳይ በመሆኑ ብዙ ዓለም አቀፍ ተመራማሪዎች በፈረንጆቹ 2012 ላይ መስሏቸው ብዙ አስተያየት በጊዜው ሲሰጡ ቆይተው ነበረ። 2012 የሚል አስፈሪ ፊልምም ከማያ የዘመን ቀመር በመነሳት የፈረንጆቹ 2012 ይሆናል በማለት ፊልሙን የሰሩት በዚህ ምክንያት ነበረ። ነገር ግን በፈረንጆቹ 2012 ምንም ሳይከሰት አልፏል። የእኛው 2012 ዓመት ግን እንግዲህ እንደምናስታውሰው ብዙ አስደንጋጭ ነገሮች ወደ ምድራችን የመጡበት እና የተከሰቱ ነገሮች ናቸው እና ከኛ ከ2012 በኋላ ከተፈጠሩ ነገሮች ለምሳሌ የተወሰኑትን ብንመለከት ከፈረንጆቹ የልደተ ክርስቶስ በዓል አስቀድሞ እጅግ አውዳሚና አደገኛ የሚባለው 310/4/12 የተባለው ግዙፍ አስትሮይድ አለት ከፈረንጆቹ ገና በፊት ታህሳስ 16 በእኛ 4:54 ላይ ምድርን አልፏት መሄዱ ነበረ። ይህንንም
ኢንዲፔንደንት የገና ተአምር በሚል አስነብቦ ነበር በጊዜው። ይህም አለት ቢወድቅ ኖሮ በኒውዮርክ የሚገኘው 1792 ጫማ የሚሆነውን ትልቁን የመገበያያ ማዕከል የሚበልጥ ነበርና ምድር ላይ ከባድ ጉዳት ያስከትላል፣ ከባድ ሱናሚ የሚያስከትል ነበረ ተብሎ ነበረ። በ2012 ከመስከረም ጀምሮ እስከ ጥር የተከሰተው ሌላው እጅግ ከባድ የነበረው በአውስትራሊያ ከባድ ሰደድ እሳት ነበረ። በቻይና ከውሃን እንደተቀሰቀሰ የሚነገርለት ወረርሽኝ ሁላችንንም እንግዲህ በየቤት እስከ ማፈን የደረሰው ወረርሽኝም እንደዚሁ ከኢትዮጵያ 2012 በኋላ የተፈጠረ ነገር ነው ማለት ነው። በእድሜያችን አይተን በማናቀው መልኩ በረራዎች ቆመው ነበር፣ ድንበሮች ተዘግተው ነበር፣ ትምህርት ቤቶች እየተዘጉ መላዋ ዓለምን እንቅስቃሴ የቀየረ የንግድ ስርዓቱ፣ የኑሮ ዘዬ፣ የኢኮኖሚ እንቅስቃሴ ሁሉ የተዛባበት ዓለምን በተለየ አቅጣጫ እንድትጓዝ ያደረገው ወረርሽኝም የተከሰተው ከኛ 2012 ዓመተ ምህረት በኋላ ነበረ። ሚያዝያ 21 ወይም አፕሪል 29 2012 ዓመተ ምህረት የኤቨረስት ተራራን የሚያህል 52768 ወይም ደግሞ 1998 IR2 ተብሎ የተጠራ ግዙፍ አስትሮይድ ወይም አለት ከሰማይ በሰዓት 19461 እየበረረ ምድርን ስቶ አልፏል። ቢወድቅ ምድርን ሊጎዳት የሚችለው ይህ አውዳሚ አለት ምድርን ለጥቂት ስቷት ነበር ያለፈው። ከሀገራችን ኢትዮጵያ ጋር ተያይዞ የ2012 ልዩ ክስተት የሆነው በእኛ አቆጣጠር ሰኔ 14 2012 ቀለበታዊ የፀሐይ ግርዶሽ ኢትዮጵያ ውስጥ ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ኢትዮጵያ መታየቱ ነው። ክስተቱም ወለጋ አካባቢ ጀምሮ ከፊል ጎጃምን፣ ከፊል ጎንደርን አልፎ ወደ ወሎ በተለይ ላሊበላ አካባቢ ድረስ ስለሚታይና ቀኑ የሚጨልምበት ስለሚሆን በሕይወት ዘመናችን ያየኑ አስደማሚ ተአምር ነበረ። ታዲያ እንደዚህ አይነት ክስተቶች ሲከሰቱ የዓለም ስርዓተ መዋቅሯ ይዛባል። የፖለቲካ፣ የኢኮኖሚ እና የማህበራዊ አሰራር ጭምር ይቀየራል። ከ2012 ወዲህ የዓለም ፖለቲካ አሰላለፍ ተቀይሮ ከድጡ ወደ ማጡ ሆኗል። የኢኮኖሚ የበላይነት በዓለም ላይ ለመውሰድ ሽኩቻው በስቷል። የዓለም ልዕለ ሀያልነትን ለመንጠቅ የተለያዩ አውዳሚ የጦር መሳሪያዎች በየዕለቱ ይፈበረካሉ። በተለይ ደግሞ በሩሲያ እና በዩክሬን መካከል የተጀመረው ጦርነት እንደዚሁ እጅግ የሚያሳስብ ነው ማለት ነው። ጦርነቱ ቀስ ብሎ እየተፋፋመ ሶስተኛውን የዓለም ጦርነት ይጀምራልን ብሎ በብዙዎች ዘንድ ይነገራል። የኢትዮጵያውያን ትንቢታዊ ንግርት ከ2015 በኋላ ይፈጠራል ስለሚባለው የዓለም ውድመት አንዳች የሆነ ነገር እየገለጸ ይመስላል፣ የዓለምን ሁኔታ ስንመለከተው ማለት ነው። እና የኢትዮጵያ ድንካኖች ከ2012 በኋላ በእጅጉ ሲጨነቁ ስናይ ዓለም ላይ እየተከሰተ ያለው የተፈጥሮ መዛባት ስንመለከት ከፍተኛ ወረርሽኝ መምጣቱ፣ የሰኔ 14ቱ የፀሐይ ግርዶሽ መከሰት፣ የሩሲያና የዩክሬን ጦርነት እንደዚሁም ደግሞ አሁንም አሜሪካና ቻይና ጋር እየመጣ ያለው ትንቅንቅን ሁላችንም እያየነው ነው የምንገኘው እና ይህም ደግሞ ሶስተኛውን የዓለም ጦርነት ሊያስጀምረው ይችላል የሚለው ነው እና አሁንም ዓለም ላይ ዓለም በአውሮፓ በራሱ አሁን ከፍተኛ የድርቅ ዜና በአውሮፓ እየተነገረ ነው የሚገኘው እና አውሮፓ ለምሳሌ በቅርብ ቀን በወጣ አንድ ዜና ላይ በአውሮፓ የተከሰተ ድርቅ ወንዞችን አድርቋል፣ አሳዎችን እየገደለ የእህል ሰብልንም እያደረቀ ነው ሲል አሶሺየትድ ፕሬስ ዘግቦ ነበረ። እንደ ዘገባው በአንድ ወቅት ወንዝ የሚገማሸርበት ስፍራ አሁን ላይ አቧራ እና በሺዎች የሚቆጠሩ የሞቱ አሳዎች የሚታዩበት ሆኗል። በፈረንሳይ በርገንዲ ክልል በሉክስ መንደር ውስጥ የሚገኘው ቲል የተባለው ወንዝ በረድፍ በተተከሉ እና በተዋቡ ዛፎች መካከል የሚገኘው ሰፊ ጉድጓድ ይሸፍን እንደነበረ እና አሁን ላይ ግን መድረቁን ነው ዘገባው የሚያመለከተው። በስፔን ከሚገኙ ደረቅና የተሰነጣጠቁ የውሃ ማጠራቀሚያዎች በፈረንሳይ ባሉ ዋና ዋና መስመሮች የሚወርደው የውሃ መጠን እየቀነሰ መምጣት ድርቅ በአውሮፓ አህጉር ከዚህ ቀደም ታይቶ በማይታወቅ ሁኔታ ግማሽ ያህሉን የውሃ አካል እያጠቃ እንደሚገኝ ያሳያል። በምዕራብ መካከለኛው እና ደቡባዊ አውሮፓ ለሁለት ወራት ይህ ነው የሚባል ዝናብ አለመዝነቡን ተከትሎ የተከሰተው ድርቅ በ500 ዓመታት ውስጥ ታይቶ እንደማይታወቅ ባለሙያዎች መናገራቸውን ዘገባው አያይዞ ጠቅሷል። ይህ ከፍተኛ ሙቀትና የከፋ ድርቅ በደቡብ ምዕራብ ፈረንሳይ አዲስ የእሳት ቃጠሎ ሊያስከትል እንደሚችል ባለስልጣናትም አስጠንቅቀዋል። በሀገሪቱ በአንድ ሌሊት ተቀስቅሶ ለቀናት ሲቀጣጠል የቆየ የሰደድ እሳት ከፍተኛ ጉዳት ማድረሱም ተዘግቧል። ከጀርመን፣ ሮማንያና ግሪክ
ከግሪክ የመጡ የእሳት አደጋ ተከላካዮች ፈረንሳይ በጄሮንዲ የቦርዶ ወይም የወይን ማሳ አካባቢ እንዲሁም ከመላው አውሮፓ የመጡ ሌሎችም በሰሜን ምዕራብ ብሪትኒ ውስጥ ያለውን እሳት ጨምሮ በሌሎች ግንባሮች ለመዋጋት በአካባቢው እንደነበሩ ተገልጿል። እንግዲህ ይህ የሚያሳየው አውሮፓ በአሁኑ ወቅት ከፍተኛ የሆነ ድርቅ ውስጥ እንደገባች ነው ማለት ነው። እና ይህን ሁሉ ስናይ የኢትዮጵያው የዘመን አቆጣጠር ልክ የማያዎች ትንቢት አሁን ብዙዎች በ2012 በኋላ ዓለም ከባድ ነገር ይገጥማታል፣ ዓለም ልትጠፋ ሁሉ ትችላለች እስከሚል ድረስ ትንቢት ተናግረው የነበሩት ማያዎች በ2012 እንደ ኤሮፓውያኑ አቆጣጠር ምንም ነገር ሳይፈጸም ደርሷል። እዚህ ደርሰናል። ነገር ግን ከ2012 ከኢትዮጵያውያን አቆጣጠር በኋላ በእርግጥም የዓለማችን መልክ እየተቀየረ ነው። ይህንን መርሃ ግብር ከፈለገ ጥበባት እንደዚሁም ደግሞ ከተለያዩ የዜና ማሰራጫዎች መረጃዎችን በመሰብሰብ ነው ወደ እናንተ ያደረስነው። ስለተከታተላችሁን፣ አብራችሁን ስለቆያችሁ እናመሰግናለን። እግዚአብሔር አምላክ ሀገራችንን ይጠብቅልን። አበቃን።